ያው እንደሰማችሁት የአሜሪካ መንግስት ከአዲስ አበባ እንዳትወጡ ብሏል። ከአዲስ አበባ እንዳትወጡ ብቻ ሳይሆን ብዙዎች የአሜሪካ ዜጎች ከኢትዮጵያ በአስቸኳይ እንዲወጡ እያለ ነው። እኔ ደግሞ አሁን ያለሁት ጣርማ በር ይኸውላችሁ፣ ከጀርባዬ ላይ ጀግናውን የኢትዮጵያ መከላከያ ሰራዊት ደጀን አድርጌ እኔ ራሱ በሩ ላይ ነው ያለሁት። 180 ኪሎ ሜትር ላይ በዚህ ጀግና ሰራዊት ታጅቤ ነው ያለሁትና አሁን የምገኘው ጣርማ በር ነው። ህወሓት ጣሩን የሚያይበት ቦታ ነው ይሄ እና በቅርቡ ከድል ጋር ሌላ ዜና ትሰማላችሁ። እንተያያለን። ዋሻ ውስጥ